እንኳን ለአዲሱ ዓመት በሰላም አደረሰን አደረሳችሁ። የሐላባ ቁሊቶ ከተማ አስተዳደር። አይዎም በራንችሎተኖ የቁሊቶ ከተማ በደቡብ ክልል በለውጡ ውጤታማ ከሚባሉ ከተሞች ቀዳሚውን ስፍራ ያዘችና በፈጣን እድገት ጉዞ ላይ የምትገኝ ከተማ ናት። አዝማቺ ቤቱ አጉደኖ አይዎም በራንችሎተኖ ጋራዲ ቤቱ አጉደኖ አይዎም በራንችሎተኖ በመሆኑ በሰላማ የምትታወቀው አይቁሊቶ ከተማ ለኑሮ ምቹ ከመሆኗን በተጨማሪ በተለያዩ አገልግሎቶች በንግድና ኢንዱስትሪ በሆቴልና ቱሪዝም በማኑፋክቸሪንግ እና በሌሎችም የሥራ ዘርፎች መሰማራት ለሚፈልጉ ባለሀብቶች በሙሉ በሩ ክፍት መሆኑን እየገለጸ አዲሱ ዓመት የሰላም የፍቅር የብልጽግናና የአንድነት እንዲሆን ይመኛል።